እዚህ ጉባኤ መካከል እንዲህ የምርዞ ካለ አዋዲው እኔ ከዚህ ጌታ ጋር መታረቅ እፈልጋለሁ የሌላ ሃይማኖት ተከታይ ነበርኩ ዛሬ ቃሉም የኔ ነው ከዛሬ በኋላ ከዚህ ጌታ ጋር መታረቅ እፈልጋለሁ የኔ ጌታ መቀበል እፈልጋለሁ የምትሉ ሰዎች ባላችሁ ቦታ ቆሙ እስቲ ويكبر يطيونو عرت تقرت نهات يطن سلام لبسا كان ستاتم يالو بمنفسو لدات ناقن شالو سماياوي زيقاي منغستو تمرت كون يندن واربرستو ستن يزال ألم دنات تمين جيتا لتدك فبت سكانايه هو بيالتو لقل قلو بدت بابه بيتو يامن جو سلك الدو سلت التو سلركات نفسي مهرس سلقينيو وكربالو كبرنا ودافي بدمو سلواجي سلداني يزال ألم أملك ኪዳኑ ስላሰበኝ ደስ ይለኛል ጌታዬ ተባረክ ላመስግነው ከፊ በልመደኔ ስላዳነኝ ከሞት ከኮነኔ ስሙ ይክበር የጽዮኑ አለት ተቆረጠ የኃጢአት ሰንሰለት ጉባኤ ስለ ጌታ ክብር ያመጣል ለሶ የማይቻል እግዚአብሔር ይቻላል አንድ ሰው ኢየሱስ አይልም ኢየሱስ አንድ ኢየሱስ ሁለት ኢየሱስ የመጨረሻ ኢየሱስ እናንተ የቆማችሁ ቅዱሳኖች ለሁላችሁ መጸለይ ፈልጋለሁ እኛ ሁላችን ደስ ያለን እጆቻችን ያጨበጨበን እናንተ ወደዚህ ቦታ ከመጣችሁ ጸልያለሁ እስቲ ሁላችን እናጨበጭባለን ኑ እስቲ ወደዚህ መስጋና መስጋና ክብር መስጋና መስጋና ክብር ለአምላካችን ለእግዚአብሔር ለአናለ ለእግዚአብሔር መስጋና መስጋና ክብር መስጋና መስጋና ክብር ለአምላካችን ለእግዚአብሔር ለአምላካችን ለእግዚአብሔር ኃጢአተኞች ሳለን እግዚአብሔር አስበን ከፋንዲያ ላይ ከፍ ሃሌሉያ አንሶ ኢየሱስ አይልም ድገም ውስጥ ኢየሱስ እናንተ አሸናፊዎች ናችሁ አላማ ምንድነው ኢየሱስ ሆይ ላንተ ይሸነፋለሁ ማለት ነው ሁለት እጅን ከፍ አድርግና እኔ ምለው በሉ ከኔ ጋር እግዚአብሔር ሆይ ስሚ ባረክ እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ ከዛሬ ጀምሮ ዓለምን ክጃለሁ ሰይጣንንም ክጃለሁ ስጋንም ክጃለሁ በቤቴ እኖራለሁ በማውቅም ባለማውቅም የሰራውትን የተኛው ኃጢያትን የተኛው ድካመን ይቅር በለኝ አንተ ጌታ እንደሆንክ በልቤ አመኛለሁ በአፌ መሰክራለሁ ስለአንተ ጌትነት
بعلم هلو أورالو كزارة جمرو لانتا بيتشاي نورالو يكر كالكين عند شانس كزتين كزيب هالك بعلم هلو مهيرتو لزلالم ناونا إيالكو ونجل أغلقلالو سمينم بيوت مزقف مزقف اللي بكتاب يسوس بلسي آمين بلسي غباي لغتا كبري عمتان هاليلويا اسي كيني جاچون بايني گرا جن بودي لچان كزاري ماتا جمرو بكتاب يسوس يتينيو چلما كنانتي يوت يودك يهون آوري هلو يمتا كفات هلو ينسا چلما تنستوال آياغي نياچون بكتاب يسوس آمين Say.